አይነት ይግባኝ አለ በወንጀል የሚታይ አለ በፍትሐብሔር ይግባኝ አለና ይግባኝ ማለት ከቃሉም የምንረዳው አንድ ሰው ጉዳዩን ይዞ ከፍ ወዳለው ከታች ተከራክሮ ከፍ ወዳለው ቅር የተሰኘ ወገን ከፍ ወዳለው ሄዶ ቅሬታውን የሚያቀርብበት መንገድ ነው። የመጨረሻ ፍርድ በተሰጠ ጉዳይ ነው ይግባኝ የሚባለው። የመጨረሻ ፍርድ ነው። ጊዜያዊነት አገልግሎት ያላቸው ትዛዞች ላይ ይግባኝ ማለት አይቻልም በመሰረታዊነት ደረጃ። ነገር ግን ይሄ ህግ ጊዜያዊ አገልግሎት ያላቸው ትዛዞች ለምሳሌ የመጀመሪያ ደረጃ መቃወሚያ ላይ፣ ቀጠሮ አሰጣጥ ላይ፣ በነጻ ዳኝነት ይታይልኝ፣ ጠበቃ ላቁም የሚባሉ ጉዳዮች ላይ ጊዜያዊ አገልግሎት ያላቸው ትዛዝ ስለሆኑ ያንን ትዛዝ ፍርድ ቤት ባይቀበለው ለተከራካሪዎቹ በዛ ጉዳይ ላይ ይግባኝ ማለት አይቻልም። ነገር ግን አንዳንድ ጊዜያዊ አገልግሎት ያላቸው ትዛዞች የሚባሉ አሉ፣ የመጨረሻ ፍርድ ያልሆኑ ማለት ነው። እነሱ ላይ ሆነው ይግባኝ ሊባልባቸው የሚችልበት ሁኔታዎች አሉ፣ በልዩ ሁኔታ። ይሄ ምንድነው? አንድ ሰው ሲታሰር ወይ ደግሞ ያላግባብ ታስር ያለው ብሎ እንትን ሲል ጥያቄ ሲያቀርብ ይግባኝ ማለት ይቻላል። ለዚህም ምክንያቱ ምንድነው? ያው መታሰር ስለሆነ የሚፈጥረው ጉዳት ይግባኝ ጊዜ እስኪደርስ የመጨረሻ ውሳኔ እስኪሰጥ ድረስ ያላግባብ ታስሮ ከሆነ ረዥም ጊዜ ይታሰራል ማለት ነው። ያንን ለማስቀረት ሄዶ ይግባኝ ብሎ የታሰረው በእርግጥም ያላግባብ ነው ወይስ በትክክል ነው የሚለው እንዲታይለት፣ እንዲሁም ደግሞ ንብረትም ለሶስተኛ ወገን የሚተላለፍ ከሆነም በዚህ ጉዳይ ላይ ይግባኝ ማለት ይቻላል ማለት ነው። ስልሳ ቀን ካለፈ ይግባኝን ይዞ ሬጅስትራል ቢሄድም እንኳን ሬጅስትራሉ ይመልሰዋል ማለት ነው። ስለዚህ በዚህ ይግባኝ የሚባለው በስልሳ ቀናት ውስጥ ነው። ነገር ግን ህጉ ለዚህ ይግባኝ ስልሳ ቀናት ልዩ ሁኔታ አስቀምጧል። አስፈቅዶ ግን ይቻላል ማለት ነው። ይሄ ስልሳ ቀን ካለፈ በኋላ አስፈቅዶ ይግባኝ መጠየቅ ይቻላል። ስለዚህ ይሄ የሚፈቀድበት ምክንያት በጊዜው በዚህ ስልሳ ቀን ውስጥ ይግባኝ ባዩ ይግባኙን ያላቀረበበት በቂ ምክንያት ካለው ነው። በቂ ምክንያት ምንድን ነው የሚለው ነገር በዚህ በፍትሐብሔር ስነ ስርዓት ቁጥር 326 ህዝባር 2 ላይ ምን እንደሆነ አልተዘረዘረም። ነገር ግን በቂ ምክንያት ያልሆነው ጠበቃ ወይም ነገረ ፈጂ ወኪሉ ስላልቀረበ ነው የሚል ምክንያት ግን አለመቅረብን እንደ በቂ ምክንያት ተደርጎ እንደማይነሳ ነው። ግን ሌሎችን ግን ከጉዳይ ጉዳይ እየታየ ፍርድ ቤቱ በቂ ምክንያት ነው እያለ የሚያየው ነው የሚሆነው። ፍርድ ቤቱ የቀረበውን ይግባኝ ይመረምረዋል። ይግባኝ ሰሚው ፍርድ ቤት በሚመረምርበት ሰዓት ከታች የተሰጠውን በመጀመሪያ ደረጃ የተሰጠውን ፍርድ ወይም ብይን ወይም ውሳኔ አይቶ ጉድለት አለበት የለበት የሚለውን ይመረምራል። ፍሬ ነገሮችና ማስረጃዎች በደንብ ታይተው ነው ወይ ውሳኔ የተሰጠው የሚለውን ያያል ማለት ነው። ይሄ ፍሬ ነገር ወይም ደግሞ ተመርምሮ የተሰጠው ውሳኔ የመጀመሪያ ደረጃ ፍርድ ቤት የተሰጠው ውሳኔ ምንም አይነት ጉድለት ከሌለበት መልስ ሰጪን መጥራት ሳያስፈልግ ይግባኝ ባዩን መዝገቡን ዘግቶ ፍርድ ቤቱ ያሰናብተዋል ማለት ነው። ክርክር ሲጀመር የሚጀምረው ይግባኝ ባዩ ነው። ይግባኝ ባዩ ክርክሩን ይጀምራል። ከዛ መልስ ሰጪው ደግሞ መልሱን ለፍርድ ቤቱ ያቀርባል። መልስም ካለው መልሱን ይሰጣል ማለት ነው። ስለዚህ ፍርድ ቤት ከፈለገ አስቀርቦ ለቃል ሊያከራክር ይችላል፣ ወይንም ደግሞ በጽሁፍ እንዲያቀርብም ሊያዘው ይችላል ማለት ነው። ይግባኝ ሰሚው መልስ ሰጪውን በጽሁፍ እንዲያቀርብ ሊያደርገው ይችላል ማለት ነው። ከታች ያልተነሳ ክርክር ጭብጥ መነሳት አይችልም በይግባኝ ሰሚ ፍርድ ቤት። ስለዚህ ይግባኝ በተጠየቀበት ጉዳይ ብቻ ነው የሚነሳው እንጂ አዲስ ክርክር ከመነሻው መጀመሪያ የተደረገውን አልፎ በይግባኝ ሰሚ አዲስ ጭብጥ፣ አዲስ ክርክር ማንሳት አይቻልም። መቅረብ እንደማይችል ነው የፍትሐብሔር ስነ ስርዓት ህግ ቁጥር 345 የሚገልጸው አዲስ ማስረጃ። ነገር ግን በሁለት አይነት መንገዶች አዲስ ማስረጃዎች የሚቀርቡበትን በልዩ ሁኔታ ያስቀምጣል። ይሄውን ምንድነው? ፍርድ ቤቱ ይግባኝ ሰሚ ፍርድ ቤት ለትክክለኛ ፍትህ ለመስጠት
ያመቻል ብሎ ካሰበ ወይም ደግሞ ሌላ ምክንያት ካለው ምንም እንኳን አዲስ ማስረጃ ማቅረብ ባይቻለም ለትክክለኛ ፍትህ ለመስጠት ሲል ማስረጃዎችን ሊሰማ ከተከራካሪዎች ሊቀበል ወይም ደግሞ አስፈላጊ ከሆኑ አካላት ማስረጃዎችን ሊቀበል ይችላል። ሁለተኛው ደግሞ ምክንያት ተታች መነሳት የነበረበት መቅረብ የነበረበት ማስረጃ ሆኖ ከታች ያለው ፍርድ ቤት ያልተቀበለው እንደሆነ ወይም ደግሞ መቀበል ሲገባው ያልተቀበለው ከሆነ በእነዚህ ሁለቱ ምክንያቶች አዲስ ማስረጃ መቀበል ይቻላል ማለት ነው።